መጋቢት 14 ሐራማያ ሆስፒታል ገባ። ሐራማያ ሆስፒታል ገባ። ልጅ ታሞ አየው። ሉትራን ቤተክርስቲያን ሐራማያ ላይ ማለት ነው። እስ ጌቱ ተብሎ የሚጠራ ሰው እንዴ ብሎ ይናገራል። ይሄ ልጅ ትልቅ ሆኖ በትልቅ ዩኒቨርሲቲዎች ላይ ሲያስተምር አያለው። ትምህርቱ ትክክል ነው ለጌታ። ስሜ ወንድሙ ገርብ ይባላል። የመጣሁት ከሐረር ሐራማያ ነው። ልጄ ታሞብኝ ገስታውስ ገባውና በመጀመሪያ ገስታውስ እንደገባው የእግዚአብሔር ሰው የወንድሙ ቤት መርገም ተሰበረ አለኝ። አሜን አልኩ። ልጄን ይዤ መጥቻለሁ። በጣም ሐኪም ቤት አቅም ደክሟቸው ዶክተሮች ሁሉም በቃ እግሩ አይሰራም እጁ አይሰራም ጤነኛው ልጅ እንደዚሁ መንቀሳቀስ አቃተው ማለት ነው። በዛ ምክንያት እዚህ ገባ። ኤፒሳማን አለ ይሄኛው ልጅ ነው። የኔ የተነገረው ከ40 ደቂቃ በላይ ነው። የዛን ቀን የተገለገልኩ ደግሞ በኔ አገልግሎት ጉባኤው ተባርኮ ነው የገባው። ከሚገርማችሁ መጀመሪያ በ2010 ጥቅምት አንድ ላይ እኔ አሙኝ ማለት ነው አዳማ ጀነራል ሆስፒታል ገብቼ ከዛ ታክሜ ሰው ጋር መሄድ አለብኝ ብዬ ወደ አዋሳ ሄድኩኝ። 2010 ጥቅምት አንድ ካለበት ከተማ ተነስተ ሐዋርያ ዘይ ዳንሳ የሚባለውን ሰው እኔ አገኛለሁ ብለህ አዋሳ እንደሄድኩኝ በጣም እወደዋለሁ፣ እፈልገዋለሁ። ያኔ ከጌታ ቤት ባክ አድርጌያለሁ ደግሞ በዛቱ አንተ በጣም አስቸጋሪ በጣም ቃሚ ነህ። በጣም ስለያት ተቀማለህ። እውነት ነው። ከቤት ተነስተህ አንተ ከሐራማያ ተነስተህ ወደ አዋሳ ስትሄዳየው በዛቱ በቸርች ውስጥ ነቢይ ጆሹዋ ሲሰብክ ነበረ። እዛ ጌታን ተቀብዬ ገባ። ልጄ እንዴት እንደታመመ ሁሉ ነገር ከዛ በኋላ ታሪክን በአጠቃላይ አነበበው። ጌታን ከተቀበልክና 3 አመት አንድ ወርከ ዛሬ 5ኛ ቀን ነው አለጌታ ተናግረን መጨረስ አይችልም። እዚህ ላይ ብዙ ነው የተነገረው የዛን ቀን። ከዛ ልጄን እንዴት ጠላት ልበቀለው እንዳሰበ ከዚህ በፊት ሐራማያ እንዴት እንደታመመ ሆስፒታል እንዴት እንደገባ እዛ ሉትራን ቤተክርስቲያን የሚያገለግል ቄስ ጌቶ የሚባል እንዴት እንደጸለየለትና ትንቢት እንዴት እንዳመጣለት ተናገረ። ትንቢቱ ትክክል ነው፣ ልጅ ነቢይም ነው፣ ዶክተር ነው፣ በትልቅ ዩኒቨርሲቲ ያስተምራል ብሎ እሱም ትንቢቱን አጸና ትክክል እንደሆነ። መጋቢት 14 ሐራማያ ሆስፒታል ገባው። ልጅ ታሞ አየው። ሊሞት ቀርቦ አየውን ከሐኪም ቤት አውጥተ ሐራማያ ሉትራን ቤተክርስቲያን ሉትራን ቤተክርስቲያን ሐራማያ ላይ ማለት ነው። ወደ ቤተክርስቲያን አንተ ወስደ ቄስ ጌቱ ተብሎ የሚጠራ ሰው ይሄ ልጅ ነፃ ሲያወጣ አየው። ትንቢት ሲናገር ሰማው። እንዲህ ብሎ ይናገራል። ይሄ ልጅ ትልቅ ሆኖ በትልቅ ዩኒቨርሲቲዎች ላይ ሲያስተምር አያለው። ትንቢቱ ትክክል ነው ለጌታ። ክብር ለእግዚአብሔር ይሁን። ከዛ በኋላ ለልጄ አመጣና እዚህ ጋር ጸለየልኝ። ለልጄ ሳልጸልይ በፊት ቤት ወደ ቤት ሄደ። ሐራማያ ገባዋል። ሐራማያ ላይ ቤት ያለ በእግዚአብሔር ቤት ገብቶ ቀዶ ጥገና ሲያደርግ አየዋለ። መስከረም ብርሃኑ አለ ባለቤቴ ነች አለ። ከኩላሊት በሽታ ለረጅም ጊዜ የሚያሰቃያትን እግዚአብሔር አሁን ፈውሷታል አለ። አሜን አልኩት። ሌላ ደግሞ ለ18 ዓመት በራስ ምታት ኃይለኛ ራስ ምታት ትታመማለች፣ እሱንም ነፃ ወጣለች አለ። እውነት ነው። ኃይለኛ ኩላሊት ትታመም ነበር። በራስ ምታት ለ18 ዓመት እንደምትታመም ትክክል ነው። መድኃኒት መግዛት ራሱ በቃ ሰልችቷታል። አሁን ከዚህ ስትወጣ ደውልና ጠይቃታል። ይሄ በሽታ ላይ ካለ እኔ ነቢይ አይደለሁም።
መንፈስ ቅዱስ ወደ ቤቴ ወሰደኝ ወደ ቤቴ ወሰደኝ ወደ ቤቴ ገብቼ መንፈስ ቅዱስ ቀዶ ጥገና ሲያደርግ አያለሁ ቀዶ ጥገና ሲያደርግ አያለሁ መስከረም ብርሃኑን አየዋት ሃሌሉያ መስከረም ብርሃኑ ባለቤቴ ነች ባለቤቴ ነው አዎ ወደ ቤቴ ገብቼ መንፈስ ቅዱስ ራሱ ቀዶ ጥገና አርጎ ሲያስተካክል አየሁ አሜን እኔ በጌታ መንፈስ አያለሁ የቆሸሸውን የተበላሸውን ኩላሊት አያለሁ አሜን ቀየርኩ አረጋ ሃሌሉያ ከዚህ ወጣ ደውለህ ሲጠይቃት ሲመቱ አለ ብላ በታወራ እኔ ነብይ አይደለም እኔ ጌታ ሳይቶኛል ኩራቱን አውጥቻለሁ አዲስ ገብቶላታል አሜን ሲወጣ ደውልኩኝ ጧት ይሁን ነበር እሷ አምልኮ ይዳለ እያመመኝ የግድ ነው ሄድኩኝ አለ አሁን ገባውና ሲገባ ልብስ ያጠብኩ ነበር እዚህ ልብስ ያጠብኩኝ በሽታው እዛው ለቀቀኝ አለ ጩኸት ያለው ክብር ለጌታ ሃሌሉያ በዛው ተፈውሳ ቀረ ከዛ በኋላ በሽታውም የለም እንደገና ለልጅ አንድ ጆሮን ያማላል አጫሉ ይባላል ጆሮ አጫሉ ለልጅ ነው ለልጅ የሃጫሎ ጆሮ እንደ ፈውሳለሁ አሜን እግዚአብሔር ቀዶ ጥገና ሲያደርግ አሳይቶኛል አለ ለሱም ተጽለ ልክ ከዚህ ተጸልዮን ይሁን ጨርሰን ማክሰኞ ይሄ ጋህልኩና ቢሾፍቱ አለች ቢሾፍቱ እዛ ወደዛ ለመለስን ሰይጣን ሊበቅል ማነው ትርፋንጀት ልጁ በአጣዳፍ ተያዘ እዛ የእግዚአብሔር ቃል እዚህ ግን መቀርሞ ቃል ስለወጣ ሰይጣን ሊያገኘው አልቻለም ልጁ በሰላም ኦፕሬሽን ተደርጎ ወዲያውኑ በነጻ አወጣው ክብር ለእግዚአብሔር ይሁን እግዚአብሔርን አመስግኑልኝ ይሄን ላደረገ እልልታ ጭብጨባ ለጌታ ክብር ሃሌሉያ ይዤው መጣሁ ትንሽ ልጅ ደግሞ ሽባ ሆኖ እግሯ መንቀሳቀስ ያቃተው ከዛ በኋላ እዚህ ጸለየልኝ ልጁ ተጸለ ልጅ ቀኝ እግሩ አይቆረጥም አለ ቀኝ እግሩ ነው የታመመው ልጁ እና ከዛ አይቆረጥም አለ ገና ወንጌልን ያገለግላል እስከለም ትጋለ ገና ከተላላክ ሐዋርያት በላይ ሆኖ ልጁ ለዓለም ያገለግላል አለ ልጁም ከዛ በኋላ ጤነኛ ሆነ ከሚገርማችሁ ዘንድሮ ከጂቱን ጨረሰ በደረጃው ሁለተኛ ሆኖ ነው ጨረሰ ክብር ለእግዚአብሔር ይሁን ክብር እልልታ ለጌታ ክብር ትንብት በተለይ ሰዎች ይምጣ እንጂ አሁንም ልጅ ማን ከቅርብ ቀን በኋላ በተለይ ቀኝ እግሩ ሽባር ጎል ያስቀምጥ መቀኔው ሁሉ ተበላሽቶ የትም ሀከም ቤት አንተ ቢታዘዝ ከመትምስከማይ ፎስት ድረስ በልጅ ላይ ማዝና ተልቅ የሆነ ተግዳሮት መማያው ሁሌ ሊያጠፋው ይፈልጋል ሊገለው ይፈልጋል አዎ እግዚአብሔር እንደ ያለኝ አንደኛ ይሄ ልጅ ነብይም ነው ዶክተርም ነው ይሄ ልጅ አሜን ለትልቅ አላማ ያለው ይሄን ልጅ ሰይጣን በቅርብ ጊዜ ውስጥ ሊገል ይፈልጋል ሽባር ጎል ያስቀምጥ ይፈልጋል ቀኝ እግሩ ሊያስቆርጥ ይፈልጋል ግራ እጁ እግሩ ሁሉ ተይዞ ነው ማየው ቀን ማታ ሁሉ ብርድ ይሏል ሐኪም ቤት ብትሄድ በሽታ የለም ይባላል ግን ሰላም አቶ ነው ማየው እግዚአብሔር እንደ ያለኝ ጨለማ አይመታለው ልጅን ይገልጣለው አለ ጌታ እግዚአብሔር ይባርካል ብሎኝ ጌስታውስ ከዛ በኋላ ጸልዮልኝ ነበር በቤቴም ይባርካል ብሎኝ ነበር አሁን ዶከም ላይ መረት ገዝቻለሁ አሁን የምሰራው ደግሞ እግዚአብሔር ነው ይሄንም ክብር ለእግዚአብሔር ይሁን የቀረው ደግሞ ብዙ ነው ለሌሎች እድል ለመስጠት ነው እንጂ በቤቴ በዛ በጣም ከመገርማችሁ እግዚአብሔር ሐዋርያ እስራኤል ደንሳን ለምድራችን ነው ያዘጋጀው ወረኞች እንደምሉት አይደለም ሟርተኞች የምናገሩት አይደለም ክርስቶስ በብዙዎች ተነቅፏል ተወግሯል ለኛ ስል ሐዋርያው እንደዛው ነው በጣም ከመገርማችሁ የሚወደድ ብዙ የእግዚአብሔር ክብር ያለበት ለሰው ፍቅር ያለው ክብር ያለው ገና አገልግሎት እስከ ዓለም ጥግ ይሄዳል አንተ ገና ደግሞ ወደዚህ ስጠጋ ደግሞ የዝውውር ጉዳይ ማለት እዚህ በቅርብ ሆኜ ካንተ ጋር ላመልክና ላገለግል ነው ፈልገው ቃል ታወጣለህ ለዚህ ሁሉ ክብር ይሁን እግዚአብሔርን አመስግን ክብር ለታጭ ጨባ ለጌታ ክብር